የማህበረሰቡን የተሻሻለ የፍትህ ተደራሽነት ለማረጋገጥ የፍትህ ተቋማት ፖሊስ አቃቢ ህግና የፍርድ ቤቶች ቅንጅታዊ ስራ ወሳኝ ነው የሲዳማ ክልል ፍትህ ቢሮ ባለፉት ጊዜያት ባደረገው ግምገማ ማህበረሰቡን የፍትህ ጥያቄ በወጉ አለመመለሱን አረጋግጧል ታዲያ ይህን በወጉ በጀለማለት ለማለት የፍትህ ትራንስፎርሜሽን ስራዎች ላይ የግንዛቤ ማስጨበጫ እየሰራ ይገኛል የክልሉ ፍትህ ቢሮ ኃላፊ አቶ ማቶ ማሩ እነዚህን ችግሮች ህዝባዊ አድርጎ ለመቅረፍ በቅንጅት እየተሰራ ነው ብለዋል እርካታ አንጻር ብዙ ነገሮች እንደሚቀሩ ነው ከህብረተሰቡ መገንዘብ የምንችለው ለዚህ መነሻ ምክንያቶች ብለን የለየ ነው አንደኛ የባለሙያ ስነ ምግባርና ከህይሎት እውቀት አስተሳሰብ ላይ መስረት ያደረገ ችግር ነው ይህንን ችግር ለመስራት ደግሞ ለመፍታት እንደ ፓኬጅ አዘጋጅተን የማጥራት ስራ መስራት አለብን ብለን ይዘናል ለሀገር ግንባታ የሚሆን በህግ በላይነት የሚያምን ዜጋ ከመፍጠር አንጻር ከፍተኛ ችግር እንዳለ ለይተናል በተለይም ግንዛቤ ከመፍጠር አንጻር የሚሰሩ ስራዎች እንደ ፍት ስርአት ብዙ ነገር ይቀራል ብለን ነው የምናስበው በእነዚህ ችግሮች ላይ የጋራ ስምምነት ፈጥረን በሶስት አመት ውስጥ ተግባራዊ ለማድረግ ነው ባለፈው ምክር ቤት አስር ዛሬ ስራ የጀመር ነው ማለት ቢሮ የተሻለ ፍትህ ለህዝባችን በሚል መሪ ቃል ከዘርፉ አካላት ጋር ባለተወንዶ ከተማ ውይይት አድርጓል የፍትህ ስርዓቱን ተደራሽ ለማድረግ ከፍትህ ቢሮ ዘለል ሲል የፖሊስ ተቋማት ሚና ከፍ ሊል ይገባል በዚህ ረገድም የክልሉ ፖሊስ ኮሚሽን ዘርፈ ብዙ ስራዎች እየሰራ ስለመሆኑ የሲዳማ ክልል ፖሊስ ኮሚሽን ምክትል ኮሚሽነር ካሳ ጨቦ ገልጸዋል ከእውቀት ጋር ተያይዞ ጋፕ የነበራቸው የአቅም ውስንነትን መነሻ በማድረግ የስልጠና ስራቱን አጠናክረን በየደረጃ በወረዳ በዞን እንደ ክልልም ደግሞ ማይከል ላይ ስልጠና ነክ ውይይት በማድረግ ባለሙያዎች አቅም የምጨመሩበት ስርዓት ነው ፈጥረን ያለ ነው ከዚህ ውጭ ግን ከስነ ምግባር ጋር ተያይዞ ባለጉዳዩን ለማጉላላት አጠቃላይ ደግሞ ስራ ላይ ችግር የሚፈጥሩ መርማራዎች በመለየት እንደ ፖሊስ ኮሚሽን ግንገማ ሰነድ በማዘጋጀት እርምጃ ጭምር የወሰደንበት ሁኔታ ነው አለው ወንጀለኞች ተይዘው ወደ ማረሚያ ከገቡ በኋላም ከሰብዊ መብት አያያዝ ጋር የሚነሱ ቅሬታዎች አሉ እንደ ሲዳማ ክልል የፍትሐዊነት ችግር እንዳይፈጠር ስር ነቀል ስራዎች እየተሰሩ ስለመሆኑ የክልሉ ማረሚያ ቤቶች ኮሚሽን ኮሚሽነር ኮንታ ቡልጋ ገልጸዋል የታራሚዎች አያያዝን በሚመለከት የታራሚዎች ቀለቤን በሚመለከት የታራሚዎች ችግር በሚመለከት የተለያዩ መስርተ ፍላጎቶቻቸው በሚመለከት እነዚህ ነገሮች ማሻሻያ ተደርጎባል አሁኑ ሰዓት ማረሚያ ቤቶቻችን ማረሚያ እንጂ እንደ ድሮ እስር ቤት ሆኖ አይታዩ ይህም የባለው ታራሚዎች ይዘው ባሉበት ሆኖ ይማራሉ የሊማ ስራ ይሰራሉ ያመርታሉ ገቢውን ለራሳቸው ለተቋሙ እንዲገኝ የሚያደርጉበት ሁኔታ አለ እንደ ሀገር የሚነሱ የፍትት ጥያቄዎች እየበረቱ መምጣታቸው አዳዲስ ማሻሻዮች ወደ ትግባር እንዲገቡ አስገድዷል የአሁኑ ውይይትም የማህበረሰቡን የዘለቁ የፍትህ ጥያቄዎች ፈር ለማስያዝ አጋዥ ነው ይላሉ የክልሉ ምክር ቤት ዋና ፈጉባኤ ወይዘሮ ፋንታ የከበደ መልካም አስተዳደር ችግሮችን ለመፍታት ፍትህ አግኝተው ወደ ልማት እንዲሄድ ና የተጓጎሉ የሚስተጓጎሉ በፍትህ በእጅ መንሻ የሚሰጥ ከመሆን حزبوا فتي على اللين بلو بمنجستله منتنورت فتين بجنساب سايون راسيج ااا ب ተወሰነልኝ ውሳኔ መሰረት በህጋቢ ፍት ያገኛለሁ ብሎ የሚመጣበት ወዶና ፈቅዶ ፍቅር ኖሩት መንግስት ያግዝልኛለ ዚህ ጉዳይ ብሎ የሚመጣበት ሂደት ለማሻሻል ትልቅ ትርጉም ሰተር ነው እየሰራን ያለ ነው የተሻሻለውን የፍትህ ስርዓት ውጤት ለመመልከት ፍርድ ቤት አካባቢ ያሉ ዝንፈቶች ማረም ያስፈልጋል ከዚህ አንጻር የዳኞችን ስነ ምግባርና የህግ ጥሰት ለማረም በርካታ ስራዎች እየተሰሩ ስለመሆኑ የክልሉ ፍርድ ቤት ፕሬዚዳንት አቶ ደምሲ ቡላቻ ገልጸዋል ከሙስና ጋር ከብልሹ አሰራር ጋር የሚያያዙ ችግሮች አሉ ከአቅም ውስንነት ጋር የሚያያዙ ችግሮች አሉ እነዚህን ለይተን ያው በየደረጃው የሚስሩ ስራዎች አሉ ችግሮችን በመፍታት ረገድ ግን ከስነጓር ጋር የሚያያዙ ችግሮችን በተመለከተ ህዝብን ባሳተፈ መንገድ ህዝብን ተሳታፊ በማድረግ ችግሮችን ለይተን እርምጃ ለመውሰድ ነው አቅጣጫ የተቀመጠው እንደ ከወረዳም ከዞንና ከክልል የመጡ የዘርፎ አካላት ታድመዋል የትራንስፎርሜሽን ትግበራ በምክር ቤቱ ክትትል እንደሚደረግበትም አፈ ጉባኤዋ ጠቅሰዋል እንግዲህ አንዳንድ ጊዜ ዝም ብለው ለነሱ ትፎዞ የሚሆኑትን ብቻ ሰብስበው የህዝብ ችግር የለበትም ነገሮችን ሁሉ አድበስብሰ የሚሄዱበት ደስ ስላለ እንደ ምክር ቤት እኛም ቀዋሚ ኮሚቴዎቻችንም የምክር ቤት ሁለቱ አፌጉኤ በየቦታው ይሄ መድረክ ሲፈጠር እኛም ሄደን አብረን ሆነን የምንሰማበት ሂደቶች እንዳሉ ቱር የምናደርግበት የህዝቡን ደግሞ ጥያቄ ሰብስበን ከዛ በኋላ እነሱ ራሳቸው ነው እንዲያዩ የሚደረግበት ሂደቶች ናቸው የፍትህ ስርዓት በአንድ ተቋም ብቻ የሚሰራ ሳይሆን ጠንካራ ቅንጅታዊ ስራ የሚያስፈልግ ስለመሆኑ የፍትህ ቢሮ ኃላፊው አቶ ማቶ አክለዋል ይሄ አጠቃላይ እንደ ክልል የሚሰራ ስራ ነው እንደ መንግስት የሚሰራ ስራ ነው ፍትህ ቢሮ ብቻ ሳይሆን ፍርድ ቤቶችን በዚህ አሉ በራሳቸው አካሄድ ገ መንግስቱን ባከበረ መልኩ የሚሄዱበት የራሳቸው እቅድ አላቸው ግን በጋራ በቅድጅት የሚንሰራቸው ስራዎች አሉ ከፖሊስ ጋር ከማረሚያ ቤቶች ጋር እና እንዲሁም ከፊቲ ቢሮ ጋር የሚሰሩ አጠቃላይ ተቀናጅተን የሚንሰራቸው ስራዎች አሉ ይህንን ሁሉ በኤስትሪሚ ኮሚቴ በክልል ደረጃ ተቋቁሞን እየተሰራ ያለው ክልሉ ምክር ቤት አፈጉባኤ ይህንን ስራ በበላይነት ይመራሉ